سلام سلام ودي قناة لاتشين بيس سووتش انديت ناتش هلو سلام هلو ملكام نكزاويري مسكن بات عام داناني زاري منجدي بزو يقناة لي بيس سووتش كومينت لي سلا إنكام تاكس واي لمنات سهال لنبالي مسارت بدن بتزاقاجي چيمت تشالو ودي قناة لي بيس سووتش انجدي بزاريو پروغرام هلتون يه إنكام تاكس employment income tax ننا اندي مدمو business profit tax በደም ተዘጋጅቼ መጥቻለሁ ከዛ በፊት ግን ለቻናሉ አዲስ ሆናችሁ ካላችሁ ቻናሉን subscribe በማድረግ ቤተሰብ ይሁኑ ቀጥታ ወደ ፕሮግራማችን ይዳል እንግዲህ ከቪዲዮ ፍጻሜ ድረስ አብራችሁ እንድትቆዩ ሪኮመንድ ያደረኩ ቪዲዮን ከመጀመራችሁ በፊት ላይክ ያደረጋችሁ ጀምሩት በዛሬው ፕሮግራም እንግዲህ ሁለቱን የኢንካም ታክስ እንዴት ካልኩሌት እንደምናደርግ ማለት ነው ቢዝነስ ፕሮፊት ታክስንና ኢምፕሎይመንት ኢንካም ታክስን እንዴት ካልኩሌት እንደምናደርግ በደንብ ለማየት እንሞክራለን በመጀመሪያ የኢምፕሎይመንት ኢንካም ታክስን ወይም ደግሞ ሰራተኞች ለመንግስት የሚከፍሉትን ታክስ እንዴት ካልኩሌት እንደምናደርግ ለማየት እንሞክራለን እዚህ ጋር በሰንጠረዥ መልክ የምትመለከቱት እንግዲህ employment income tax calculate ለማድረግ የሚረዳን ወይም ደግሞ ይሄ ብዙቻችሁ የምታውቁት ነገር ነው የመጀመሪያ ደረጃ እዚህ ጋር የምታዩት salary range አለ ወይም ደግሞ አንድ ሰራተኛ የሚከፈለው ደሞዝ የትኛው range ላይ ነው በሚል ነው ማለት ነው calculate ለማድረግ የሚረዳን መጀመሪያ እዚህ ጋር አሁን ከ0 እስከ 600 አለ ከ601 እስከ 1650 አለ ከ1651 እስከ 3200 ከ3201 እስከ 5250 ከ5251 እስከ 7800 እና ከ7800 እስከ 10900 የመጨረሻው ደግሞ ከ10900 በላይ ሲሆን አንድ ሰራተኛ ሊከፍለው የሚችለው ግብር በየትኛው ሬት ይባዛል ለማለት እነዚህን እርከኖች መያዝ አስፈላጊ ስለሆነ ማለት ነው እዚህ ጋር ደግሞ አንድ ሌየር ተጨምሯል አዲሽናል ሌየር እየጨመርኩት እዚህ ጋር 600 ወር 1650 ለመሆን ምን ያክል ተደምሮበት ነው? መጀመሪያው ላይ 600 አለ 1650 ስንደምርበት ነው እዚህ ጋር 1650 የሚሆን 3200 ለመሆን ደግሞ 1650 ላይ 1550 ስንደምርበት ነው እነዚህ አዲሽናል ላየሮች የኢምፕሎይመንት ታክስ ኢንካም ታክስን በሁለት ሜትድ ስለምናሰላው ማለት ነው የዲዳክቲቭ ሜትድ የሚለውን ተጠቅመንና እንዲሁም ደግሞ ፕሮግሬሲቭ ሜትድ የሚለውን ተጠቅመን ለማስላት በኋላ ላይ ስለሚጠቅመን ነው ማለት ነው አዲሽናል ላየር የሚለውን ያስገባውላችሁ ከዛ ደግሞ እዚህ ጋር ሬት ምንለው ደግሞ አለ ወይም ደግሞ የሰራተኛው ደሞዝ ከነዚህ ካሉት ሬንጆች ውስጥ የሆነ ሬንጅ ውስጥ ሲሆን ወይም ደግሞ የሆነ ሬንጅ ውስጥ ሲሆን በየትኛው ሬት ልናበዛው እንደምንችል እዚህ ጋር ከ0 እስከ 600 ሲሆን ምንም ግብር አይከፈልበት ወይ ደግሞ ነን ታክሲብል ደሞዝ ነው ማለት ነው ከ601 እስከ 650 ቢሆንበት ጊዜ ደግሞ 10% ታክስ ይደረጋል ከ1650 እስከ 3200 15% 20% እንድንተመለከታቸውን ሬቶች ታክስ ዲደረጋል ማለት ነው መጨረሻ ላይ ደግሞ የምታዩት ኮለመን ይሄ ዲዳክሽን ምን ነው ነው ይሄ ዲዳክሽን የሚለው ዝም ብሎ የሚቀነስ ነገር ነው ለምሳሌ ከ601 እስከ 1650 ያለ ደሞዝ እዚው ውስጥ ያለ ሬንጅ ደሞዝ በ10% ይባዛና ዲዳክሽን 60% ይቀነስበትና ቀጥታ መቀነስ ብቻ ነው ካልኩሌት ካደረግን በኋላ በዛ ሬት ዲዳክት ማድረግ ብቻ ነው ዘን 60% እንቀንሳለን ማለት ነው ከ1650 እስከ 3200 ያለን ደሞዝ ደግሞ በ302 ዲዳክት እናደርጋለን ማለት ነው በ20% ካባዛን በኋላ ማለት ነው እንግዲህ አንድ ኤግዛምፕል ስናይ ሞር ይገባናል assume Helen earns example assume Helen earns 3100 ETB calculate employment tax income tax ልንባል እንችላለን calculate employment income tax ብንባል ይሄ 3100 ብር Helen 3100 ብር ደሞዟ ቢሆን employment income taxዋ ስንት ሊሆን ይችላል በነባል ፎር ኤግዛምፕል ቀድሜ ያየናቸው ሬንጆች አሉ ሬቱም አለ ፕላስ ዲዳክሽን አለ ስለዚህ በዛ መሰረት ካልኩሌት ማድረግ እንችላለን ማለት ነው ዳት ሚንስ መጀመሪያ 3100 የትኛው እርከን ላይ ሊሆን ይችላል እዚህ ቀድም ላይ ያየነው ከ600 በታች ያሉ ደሞዞች አይከፈልም ብለናል 600 እስከ ከ601 እስከ 1600
50 አለ ከ1650 እስከ ስንት አለ እስከ 3200 አለ ማለት ነው። እነዚህ ሬንጆች ውስጥ ነው የሚወድቀው። የ3100 የምንለው ደሞዝ ከሁለቱ ሬንጆች ውስጥ አንዱ ላይ ይወድቃል ማለት ነው። 3100 ስለዚህ የትኛው ጋር ያለ ማለት ነው? እዚህኛው ሬንጅ ጋር ወይም ደግሞ ከ1650 እስከ 3200 ካለው ሬንጅ ውስጥ ነው ያለ ማለት ነው። ስለዚህ የሄለን ደሞዝ እዚህ ውስጥ ነው ያለ። የዚህ ሬት ደግሞ ስንት ነው? 15% ነው። 15% ውስጥ ነው የሚወድቅ ማለት ነው። ስለዚህ የሄለን ኢምፕሎይመንት ኢንካም ታክስ ስለዚህ ምን ስንት ነው ማለት ነው? አማውንቱ 3100 ሲባዛ ደሞዛቸው በ1650 እስከ 2000 ባለው እስከ 3200 ባለው ውስጥ ያሉ ሰራተኞች ደሞዝ በስንት ይባዛል? በ15% ይባዛልና ዲዳክሽኑ ደግሞ ስንት ይቀነሳልና 142.5 142 ብር ከ50 ሳንቲም ይባዛል ማለት ነው። ደሞዛቸው በዚህ ሬንጅ ውስጥ ያሉ ሰራተኞች በዚህ ደሞዛቸው ይባዛል ማለት ነው። ወይም ደግሞ 3100 ሲባዛ በ15% ወይም ደግሞ 15 ኦቨር 100 ማድረግ እንችላለን፣ 0.15 ማድረግ እንችላለን። ዚስ ኢዝ ማተር ኦፍ ካልኩሌሽን ስንት ይሆናል ማለት ነው? 322 ብር ከ50 ሳንቲም ካልኩሌት ማድረግ ትችላላችሁ። 322 ብር ከ50 ሳንቲም ይሆናል ማለት ነው። ይሄለን ለመንግስት የምትከፍለው ከደሞዝ የምትከፍለው ድግብ 322 ብር ከ50 ሳንቲም ይሆናል ማለት ነው። ይሄ አሁን ያሰላንበት ሜትድ ምን ይባላል? ዲዳክቲቭ ሜትድ። ቅድም ላይ ይሄ ኢምፕሎይመንት ኢንካም ታክስን በዲዳክቲቭ ሜትድም እንዲሁም ደግሞ በምን ማስላት እንችላለን ብያችኋለሁ? በፕሮግሬሲቭ ሜትድ ማስላት እንችላለን ማለት ነው። ዲዳክቲቭ ሜትድ የምንለው ደሞዙ ይሰጠናል፣ 7000 ሊሆን ይችላል፣ 8000 ሊሆን ይችላል፣ ደሞዙ ይሰጠናል። ከዛ በኋላ የትኛው የደሞዝ ሬንጅ ውስጥ ይወድቃል ብለን ካየን በኋላ በኢንዲኬት በተደረገው ሬንጅ አባስተን ከዛ በኋላ ደግሞ ዲዳክት የሚደረገውን አማውንት ምን ማድረግ እንችላለን ማለት ነው? ማብዛት እንችላለን ማለት ነው። ይሄ ፕሮግሬሲቭ ሜትድ የምንለው ደግሞ ቅድም ላይ ከዜሮ እስከ 600 ከ601 እስከ 1650 ከ1651 እስከ 3200 ከ3201 እስከ 5250 ብለናላ። እዚህ ጋር አዲሽናል ሌየር ብዬ ጨመርኳችሁ በፕሮግሬሲቭ ሜትድ ለመስራት ያመቸን ዘንድ ነው ማለት ነው። እዚህ ጋር 600 አለ፣ 0 ላይ 600 እዚህ ጋር 1650 ለመሆን ምን ያክል ደምረንበት ነው? 1050 ስንደምርበት ነው። 3200 ለመሆን ደግሞ 1650 ላይ ስንት ስንደምርበት ነው ማለት ነው? 1550 ብንደምርበት ነው ማለት። ስለዚህ እዚህ ጋር በምታዩበት ጊዜ ደሞዛችን ያለ እዚህ 1651 እስከ 3200 ባለው ሬንጅ ውስጥ ስለሆነ እንደ አዲሽናል ላየር ላይ የምናስገባ ስንት ይሆናል ማለት ነው? 3100 ስለሆነ እዚች መካከል ስለሆነ ለምሳሌ 3100 እዚህ ቢሆን 3100 ላይ 3100 ለመሆን 1650 ላይ ምን ያክል ብንደምርበት ነው 3100 የሚሆን ለሚለው 3100 ሲቀነስ 1650 አድርገን 3100 ሲቀነስ 1650 አድርገን 0 5 30 16 1450 1450 1650 ላይ 1450 ስንደምርበት 1450 ስንደምርበት ነው ማለት ነው 3100 ሊሆን የሚችለው። ስለዚህ በፕሮግሬሲቭ ሜተድ ኢምፕሎይመንት ኢንካም ታክስ ስኳልስቱ ችኛዋ ላይር 600 ከ600 ያለው ነን ታክሲብል ነው 0% ከ600 እስከ 1650 ያለው 10% ከ1650 እስከ 3200 ያለው 15% ስለሆነ እዚህ ጋር በፕሮግሬሲቭ ሜትር ሲሆን ከዜሮ እስከ 600 ባለው ሬንጅ 600 አለችን 600 ሲባዛ 0% ፕላስ ከ1050 ሲባዛ በ10% ሲደመር 1450 ሲባዛ 15% አድርገን መልሱ ቅድምን 322 ከ50 አሁን ደግሞ እነዚህን ስንደምራቸው እዚህ ጋር 105 ሲባዛ 1050 ሲባዛ 10% 105 ነው ሲደመር ዲስ ደግሞ 217 ብር ከ50 ሳንቲም ይሆናል ማለት ቶታሊ መልሳችን ተመሳሳይ ነው የሚሆን ማለት 322 ብር ከ50 ሳንቲም ይሆናል ማለት ነው።
የመጀመሪያው በጣም ቀላል ሜተድ ነው ዲዳክቲቭ ሜተድ ምንለው ሲምፕሊ ደሞዙ ሲባዛ በአረፈበት ሬንጅ ሬት አባሰን ሲቀነስ ዲዳክት የሚሆነውን አማውንት ማግኘት እንችላለን ማለት ነው። ከዚህ በተጨማሪ ደግሞ በዚህ በኢምፕሎይመንት ታክስ ላይ ሌላ ዲዳክት የሚደረግ አማውንት ከሰራተኛው ደሞዝ ዲዳክት የሚደረግ አማውንት የፔንሽን ኮንትሪቢሽን ምንለው አለ። ይሄ ለጡረታ የሚቀመጥ ታክስ አለ። የኢምፕሎይ ፔንሽን ምንለው አለ ማለት ለጡረታ የሚቀመጥ ማለት ይሄ የሰራተኛውን ደሞዝ 7% ማስቀመጥ እንችላለን ማለት ነው። ወይም ደግሞ ለምሳሌ ይሄለን 3100 ከሆነ ሲባዛ በ7% ይሆናል ማለት ነው። ሲባዛ በ7% እናደርገው ስኳልስቱ 3100 ታይምስ 0.07 ስኳልስቱ 217 ብር ይሆናል ማለት ነው። ይሄም አንደኛው ዲዳክት የሚደረግን ማለት ከሰራተኛው ደግሞ ስለዚህ በዚህ መሰረት የአንድ ሰራተኛ ሊከፍለው የሚችለውን ግብር ማስላት እንችላለን ማለት ነው። ኤግዛምፕል ልጨምራችሁ። if Aster's salary is 11,000 what is employment income tax ተብላችሁ ብትጠየቁ የአስቴር ሳለሪ 11,000 ቢሆን employment income taxun calculate አድርጉት ባሉ 11,000 መጀመሪያ ላይ ቀድም ባልኳችሁ መሰረት ሬንጁን ከ0 እስከ 600 ታክስ አይደረግም። ከ600 እስከ 1650 10% ከ651 እስከ 1651 1651 እስከ 3200 15% ከ3201 እስከ 5250 20% ከ5251 እስከ 7800 25% ከ7800 እስከ 10900 30% እንዲሁም ደግሞ ከ10900 በላይ ለሆነ ደሞዝ ደግሞ 30% employment income tax calculate ይደረጋል። ስላልኳችሁ የአስቴር ደሞዝ 11000 ከሆነ employment income tax ስኳልሱ በስንት ፐርሰንት ይባዛ ማለት ነው? በ35% ይባዛል ማለት 11000 ሲባዛ በስንት? በ35% ሲቀነስ ዲዳክሽን ተቀናሽ ኦሬዲ መቀነስ ነው ማለት ነው። ደሞዙ ከሚያርፈበት ሬንጅ ጋር ግን በዛሬ ታፋስተን መቀነስ ነው ማለት ዲዳክሽን ደግሞ ከ10900 በላይ ለሚከፈል ደሞዝ ዲዳክሽኑ ስንት ነው ተብራ? 1500 ነው ብለናል ማለት ነው። ዲዳክሽኑ 1500 ነው። ስለዚህ 11000 ሲባዛ በ35% ስንት ይሆናል? 3850 ሲቀነስ 1500 ይሆናል ማለት። ስለዚህ አስቴር ደግሞ ስንት ይሆናል ማለት ነው? 11000 የሚከፈላት ያስቴር ደግሞ 2350 ይሆናል ማለት ነው። እንዲሁም ደግሞ ሌሎች ዲዳክት የሚደረጉ ነገሮች ሊኖሩ ይችላሉ ማለት ነው። ፎር ኤግዛምፕል ኮስት ሼሪንግ የሚከፍል ተማሪ ካለ የዛ በአግሪመንት የሚቀነሱ ነገሮች አሉ ማለት ነው። ቶታሊ ኔት ፔ የሰራተኛው ደሞዝ የምትሆነው ምንድነው? ቶታል ግሮስ ሲቀነስ ዲዳክሽን ኢንካም ታክስ ሊሆን ይችላል። ኮስት ሼሪንግም ካለበት አንድ ተማሪ የዛ ተቀራንሶ ይሆናል ማለት ነው። ፋይናሊ አንድ ጥያቄ ልስጣችሁ። እሷን ጥያቄ ሰርታችሁ ኮሜንት ላይ ታስቀምጡልኛላችሁ። question if Makeda's salary is 18,000 calculate employment income tax ችን ሰርታችሁ ኮሜንት ላይ አስቀምጡልኝ ማለት ነው። ውድ የቻናል የቤተሰቦች እንግዲህ ቀጣዩ ደግሞ ቢዝነስ ፕሮፊት ታክስ ምንለው ወይም ደግሞ ቅጥር ላይ ያልሆኑ ነገር ግን ሌላ የቢዝነስ አክቲቪቲዎች ላይ የራሳቸውን ቢዝነስ የሚሰሩ ሰዎች ሊከፍሉት የሚችሉት ታክስ ነው ወይም ደግሞ ኢንካም ታክስ ነው። ካፌዎች ላይ ሊሆን ይችላል፣ መድኃኒት ቤቶች ሊሆን ይችላሉ፣ ክሊኒኮች፣ ፋርማሲዎች፣ ሌሎችም የቢዝነስ
እንቅስቃሴዎች ላይ ያሉ ሰዎች ሊከፍሉት የሚችሉት ታክስ ቢዝነስ ፕሮፊት ታክስ የምንለው ነው የሚሆነው። ይሄ ቢዝነስ ፕሮፊት ታክስ ከኢምፕሎይመንት ኢንካም ታክስ የሚለየው ኢምፕሎይመንት ኢንካም ታክስ በየወሩ የሚከፈል ነው ከሰራተኛው ደሞዝ። ቢዝነስ ፕሮፊት ታክስ የምንለው ግን በአመት አንዴ የሚከፈል ነው ማለት ነው። እንግዲህ እንደምናውቀው ታክስ ወይም ደግሞ ግብር ከደረጃ ሀ እስከ ደረጃ መ ድረስ የሚከፈል ታክስ ነው። ኢምፕሎይመንት ኢንካም ታክስ ደረጃ ሀ ወይም ደግሞ ስኬጁል ኤ ላይ ያለ ነው። ቢዝነስ ፕሮፊት ታክስ የምንለው ደግሞ ደረጃ ሀ መር ሀ ወይም ደግሞ ስኬጁል ሲ ላይ ያለ የግብር አይነት ነው። እንግዲህ እዚህ ጋር የሚለየው ፕሮፊት ፐር ይር ነው። ቢዝነስ ፕሮፊት ታክስ የምንለው ላይ ፕሮፊት ፐር ይር ነው። በፊት ላይ ኢምፕሎይመንት ኢንካም ታክስ ላይ እዚህ ጋር ፎር ኤግዛምፕል ከዜሮ እስከ 600 ከ600 እስከ 1900 እስከ 601 እስከ 1650 ያለውን ቀጥታ በ12 ማባዛት ብቻል ማለት። ፎር ኤግዛምፕል ከዜሮ እስከ 600 ነበር፣ አሁን ላይ ከዜሮ እስከ 7200 ይሆናል። 600 ሲባዛ በ12 ነው ማለት ነው። እንዳለ እነዚህ ኢምፕሎይመንት ኢንካም ታክስ ላይ ያለውን ከሸመደዳችሁ ይበቃል ማለት ነው። ሲምፕሊ ማባዛት ነው ማለት። ዲዳክሽን በምታዩበት ጊዜ እዚህ ጋር 60 የነበረው ሲባዛ 12 720 142 ብር 50 ሳንቲም የነበረው እዚህ ጋር ስንት ይሆናል ማለት ነው? ሲባዛ 12 1710 እያለ የኢምፕሎይመንት ታክስ ኢንካም ታክስ ላይ ያያችኋቸው ዲዳክሽኖች እዚህ ጋር በ12 ተባዝተው የተቀመጡ ናቸው ማለት ነው። ስለዚህ ይሄ ቢዝነስ ፕሮፊት ታክስ ላይም ካልኩሌት የምናደርገው ታክሱን ዲፔንዶን እዚህ ባረፈበት ሬንጅ ዲፔንዶን ነው ማለት ነው። ታክሱን ካልኩሌት የምናደርገው እዚህ ጋር ከ19801 እስከ 38400 በ15%፣ ከ38401 እስከ 63000 ያለው በ20%፣ ከ63001 እስከ 93600 በ25%፣ ከ93601 እስከ 130800 በ30% ፕላስ ብዛት ደግሞ እዚህ ጋር ኢምፕሎይመንት ኢንካም ታክስ ላይ ከ10900 በላይ ያለው 30% ታክስ ይታሰብበታል ብለናል። 35% ታክስ ይታሰብበታል ብለናል። እዚህ ጋር ደግሞ ሲባዛ 12 ስናደርገው 130800 በላይ የአመት ትርፍ ያገኙ የሚችሉ የቢዝነስ ስራዎች ከ35% በላይ ማለት ነው። 35% አባዝተን ዲዳክሽኑ ደግሞ 18000 ይሆናል ማለት። በዚህ መሰረት አንድ ኤግዛምፕል ሰርተን አንድ ጥያቄ ደግሞ ሰጥቻችሁ የዛሬው ፕሮግራማችንን እንጨርሳለን ማለት ነው። ኤግዛምፕል አሲዩም ሮያል ካፌ earns profit of 500,000 annually እንዳልኳችሁ በአመት አንዴ ስለሚከፈል ሮያል ካፌ በአመት 500,000 ትርፍ ቢያገኝ ቢዝነስ ኢንካም ታክሱን ካልኩሌት አድርጉ ልትባል ትችላለች። ካልኩሌት ቢዝነስ ኢንካም ታክስ ልትባሉ ትችላላችሁ። ሮያል ካፌ በአመት 500,000 ብር ትርፍ ቢያተርፍ ቢዝነስ ኢንካም ታክሱን ካልኩሌት አድርጉ ልትባሉ ትችላላችሁ ማለት ነው። ስለዚህ ቢዝነስ ኢንካም ታክስ እንግዲህ ኢምፕሎይመንት ኢንካም ታክስን ካልኩሌት እንደምናደርገው ቢዝነስ ኢንካም ታክስ ስኳልሱ ኔት ፕሮፊት አለ በአመት ያተረፈው 500,000 ተሰጡና ኔት ፕሮፊት ታይምስ ሬት የትርፉ የሚያርፍበትን ሬንጅ ሬት እንወስዳለን። ሲቀነስ ዲዳክሽን ማለት ይሆናል ማለት ነው። ሲቀነስ ዲዳክሽን ይሆናል ማለት ኔት ፕሮፊቱ ስንት ተሰጡናል? 500,000 ቢያተርፍ ተብሎ ተሰጡናል። መጀመሪያ ላይ 500,000 ትርፍ አተረፈ ተብለናል። ሬት ደግሞ ከ138 በላይ ለሆኑ ሲባዛ በ35% አድርገን ሲቀነስ 18,000 ይሆናል ማለት ነው። ዲዳክሽኑ 18,000 ስለተባልን ማለት ነው። ስለዚህ ካልኩሌት ስናደርገው 500,000 አለ። 500,000 ሲባዛ 35% ማለት 35/100 ማድረግ እንችላለን። ፕላስ ደግሞ ሌላ ማድረግ እንችላለን 0.35 አድርገን 18,000 ዲዳክት አድርገን
ቢዝነስ ኢንካም ታክሳችን ስንት ይሆናል ማለት ነው? ስኳልስቱ 157000 ይሆናል ማለት ነው። ስለዚህ ቢዝነስ ኢንካም ታክስን እንዲ ካልኩሌት ማድረግ እንችላለን። አንድ ጥያቄ ልስጣችሁና ኮሜንት ላይ ታስቀምጡልኛላችሁ። እርሱን ኮሜንት ላይ ታስቀምጡልኛላችሁ ስትፈልጉ ከናሰራሩ ስትፈልጉ ደግሞ መርሱን ብቻ ማስቀመጥ ትችላላችሁ ማለት ነው። question assume ይትባረክ ፋርማሲ ይትባረክ ፋርማሲ earns profit of 200000 calculate business income tax for ይትባረክስ ፋርማሲ ማለት business income tax calculate አድርጉ ማለት ይትባረክስ ፋርማሲ 200000 ትርፍ በአመት ቢያገኝ business income taxው ስንት ይሆናል በሚል ኮሜንት ላይ አስቀምጡልኝ። ውድ ቻናሌ ቤተሰቦች ስካውን ስለነበረን ቆይታ እጅግ አድርጌ እያመሰገናለሁ። ሌላ እንድሰራላችሁ የምትፈልጓችሁ ኮንተንቶች ካሉ ኮሜንት ስር አስቀምጡልኝ። ቸር ያቆይ።